guys, we'll take with Nathan እንኳን መጣችሁ። እዚህ ቪዲዮ ላይ ደግሞ የምናየው ካራክተራችንን እናስገባለን፣ ዌፐን እናስገባለን እና የተለያዩ ነገሮች እንሰራለን ማለት ነው። ይሄን ከመቀጠላችን በፊት ምን ማድረግ ይኖርብናል? ፕሮጀክታችን ሴቭ ማድረግ ይኖርብናል ማለት ነው። ያለበለዚያ ዘግተን ስንከፍት እንደ አዲስ ይጀምርብናል ማለት ነው። ስለዚህ ምን አደርጋለሁ? ፋይልስ ሴቭ እላለሁ ማለት ነው። ፋይል ሴቭ ስል እዚህ ጋር እንደምታዩት ሳምፕል ሲን ላይ ሴቭ አደርጋል ማለት ነው። አሁን ለምሳሌ እዚህ ጋር የሆነ ነገር ቼንጅ ባደርግ ኪዩብ ክሬት ባደርግ እዚህ ጋር እንደምታዩት ሴቭ ሳላደርገው ከወጣው እንበልና ድጋሚ ቅድም ሴቭ የተደረገውን በከፍተው ዶንት ሴቭ ወደ ቅድሙ ሲናችን ይመልሰናል ማለት ነው። ኦልዌይስ ፕሮጀክታችን ስንሰራ ሴቭ ማድረግ ማርሳት የለብንም ማለት ነው። እሺ አሁን ደግሞ ምን አደረገው? ካራክተራችንን እናስገባለን ማለት ነው። ፕሌየራችን ምንንቀሳቀስበት ምራመድ የሚሄደው የሚሮጠው ካራክተራችንን እናስገባለን ማለት ነው። እሺ መጀመሪያ ላይ ዊንዶውስ ጋር እንሄድና አሴት ስቶር የሚለውን እናካለን ወይም ኮንትሮል ፕላስ 9 መጫን እንችላለን ማለት ነው። ይሄንን ስነካው ይከፍትልኛል ማለት ነው። ኮኔክሽን ያስፈልጋል። ይሄንን አሴት ስቶር ለመጠቀም እስከሚከፍትልኝ እጠብቃለሁ ማለት ነው። እዚህ እንደምታዩት አሴት ስቶራችን ከፍቶልናል። እሺ አሴት ስቶር ጥቅሙ ምንድነው ካላችሁ፣ ይሄ አሴት ስቶር የሚጠቅመው አንድ በቃ ፕሮጀክታችን መስራት ከፈለግን ቶሎ ብለን መስራት ከፈለግን ኦልሬዲ ፕሪቢልት የሆነ ፕሮጀክት አሉ፣ 3D ሞዴል አሉ፣ አሴቶች አሉ፣ እነሱን መጠቀም እንችላለን ማለት ነው። እሺ ይሄንን ሳይዙ ላሳድገው፣ ራይት ክሊክ ማክሲማይዝ ልበለው። ከዛ ምን ፈልጋለሁ? ካራክተር ስለሆነ የምፈልገው እዚህ ጋር ልምጣና ስታንዳርድ እንትን ማለት ይችላለሁ። ስታንዳርድ ኤዲሽን ሳይሆን ስታንዳርድ አሴት ስላለው ስታንዳርድ አሴት ስል እዚህ ጋር እንደምታዩት ይሄኛው ይመጣል። ክሊክ ልንካ እስኪ ከፍት ተጠብቀው። ከዛ እዚህ ጋር እንደምታዩት ይመጣል። ሳይዙ ወደ 182 ሜጋባይት ነው። ችግር የለም። ከዛ ምን እናደርጋለን? እዚህ ጋር ኦልሬዲ ዳውንሎድ ስላልኩት አያመጣልኝም። ስለዚህ እናንተ እዚህ ጋር ዳውንሎድ የሚል ይጠይቃችኋል። ከዛ ዳውንሎድ ትሉታላችሁ። ዳውንሎድ ስትሉት ኢምፖርት ዳውንሎድ አድርጎ ሲጨርስ ኢምፖርት የሚለው ይመጣል ማለት ነው። እሺ እናንተ እስከዛ ዳውንሎድ አድርጋችሁ ዳውንሎድ አድርጋችሁ ሲጨርሱ ቪዲዮን ቀጥሉት ማለት ነው። እሺ ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ኢምፖርት የሚለውን ትነካላችሁ። ኢምፖርት ልበለው። ከዛ ልጠብቀው እስኪ ከፍትልኝ ድረስ። ኮሌክቲንግ ያለ ነው፣ እንጠብቀዋለን እስከሚጨርስ። እሺ ጨርሶልናል። እዚህ ጋር እንደምታዩት በጣም ብዙ ፕሮጀክት አሉት ውስጡ። ሳውንድ አለው፣ አኒሜሽንስ አለው፣ ብዙ ነገር አለው። እኔ የምፈልገው ከዚህ ካራክተር ብቻ ነው፣ ሌላው አያስፈልገኝም። ሁሉንም በአንድ ላይ ኢምፖርት ባደረገው በጣም ብዙ ትንሽ ይቆያል። ትንሽ ደቂቃ ስለሚቆይ ምን አረጋለሁ? አልተነካና እቺኛዋን ክሊክ አረጋለሁ። ድጋሜ አልተነካና እቺኛዋን ክሊክ አረጋለሁ። አልተነክቼ ክሊክ አልኩበት ምክንያት እዚህ ጋር ሁሉም በጣም ተዘርዝሮ ስለነበር ሁሉንም በአንድ ላይ ክሎዝ ያደርገዋል ማለት ነው። እዚህ ጋር ጥብዬ ክሎዝ ብለው የተከፈተው ኦልሬዲ ተከፍቷል። አልተነክቼ ግን እንደዚህ ባደረገው ሁሉንም በአንድ ላይ ይዘጋልኛል ማለት ነው። እሺ ምን አደርጋለሁ? ሲምፕሊ ይሄንን አንቼክ አደርገዋለሁ፣ ይሄንንም አንቼክ አደርገዋለሁ። ከዛ ካራክተርስ ጋር የሚለው ጋር ሄድና ፈርስት ፐርሰን የሚለው ቼክ አደርጋለሁ። ክሮስ ፕላትፎርም የሚለው ቼክ አደርጋለሁ። ዩቲሊቲ የሚለው ቼክ አደርጋለሁ ማለት ነው። ሌላ የሚያስፈልገኝ ነገር የለም። ኢምፖርት ልበለው። እስኪ ጨርስ ልጠብቅ። ጨርሶልኛል። እዚህ ጋር ጠፋ ማለት ጨርሷል ማለት ነው። ሲምፕሊ ይሄንን ራይት ክሊክ ማክሲማይዝ የሚለውን ልንካው። ከዛ ወደ ነበረው ይመልሳል። ከዛ እዚህ ጋር እንደምታዩት ወደዚህ አምጥቶኛል ማለት ነው።
ወደ አሴት የሚለውን ከነካሁት እዚህ ጋር ወይም እዚህ ጋር መቼ ከነካሁት አሁን ያስገባነው እዚህ ጋር ስታንዳርድ አሴት የሚለው ፎልደር ክሬትድ ሆኗል ማለት ነው። ይሄን ከፈለኩኝ ሳይቱን ማሳነስ እችላለሁ እንደማንበብ ከፈለግን እዚህ ጋር እንደምታዩት ስታንዳርድ አሴት የሚል አለ። በከፍተው ያስገባው ቼክ አረግ ነው ብቻ አለ። ካራክተርስ አለው፣ ክሮስ ፕላትፎርም አለ፣ ዩቲሊቲ የሚለው እኛ መረጥነው ብቻ አስገብቶልኛል ማለት ነው። ስለዚህ ካራክተርስ ጋር የሚለው ሄዳለው ፈርስት ፐርሰን ፕሪፋብ ጋር ሄድና እዚህ ጋር ወደ ሲኔ ክሊክ ላርክ ፕሪፋብ ጋር ሄጄ ፈርስት ፐርሰን ኮንትሮለር የሚለውን ድራግ አድርጌ እዚህ ጋር ለቀዋለሁ። ኦር ከፈለኩ ደግሞ ኮንትሮል ዜድ እናደርጉት አሁን ከፈለኩ እዚህ ጋር እዚህ ጋር የፈለኩት ቦታ ላይ ድራግ አድርጌ መጣል እችላለሁ ማለት ነው። ሲምፕሊ እዚህ ጋር ልጣለው። እዚህ ላይ ስጥለው ኦልሬዲ ሴንተር ላይ ነው የሚያስቀምጥልኝ። ሴንተር ላይ ካላስቀምጠላችሁ ሪሴት ፖዚሽን ትሉታላችሁ ማለት ነው። ሁሌ እኔ ሴንተር ላይ ማስቀመጥ ወደው ኤዲት ምናምን እዚህ ጋር ዲዛይን ሳደርገው በቃ ቦታውን ስለማውቀው ወደ አሪፍ አድርጌ ትዊክ ለማድረግ ይመቸኛል ማለት ነው። ኤፍ ልንካ ዙም እንዲያደርግልኝ ከዛ እቺኛው ሙቭ ቱል ሰሌክት እናደርግና ኮንትሮል ነክቼ ወደ ላይ አወጣዋለሁ ማለት ነው። ከዛ ወደዚህ እሰማዋለሁ። ከዛ እዚህ ጋር ፕሌይ የምትለውናቺ ፕሌይ ብለው ኤረር ያመጣልኛል ወይም ኤረር ላይ ያመጣም ይችላል። ስለዚህ ምን አደርጋለሁ እዚህ ጋር ኤረሩን አለው ኮንሶል የሚለው ጋር ክሊክ ሳደርግ ይሆን ኮንሶል ይጋታል። ኤረር አለ ጂዩአይ ቴክስት የሚባል አለ ግን መጠቀም አልችልም ነው የሚለኝ። ስለዚህ ምን አደርጋለሁ ዳብል ክሊክ ነካለሁ። ከዛ እኛ ሰሌክት ባደረግንለት ኤዲተር ይከፍትልናል ማለት ነው። እናንተ ቪዥዋል ስቱዲዮ ኮድ ካወረዳችሁ በኮድ አድርጉት። እኔ ቪዥዋል ስቱዲዮ ኮሚኒቲ ስላለኝ በኮሚኒቲ እንዲከፍትልኝ አድርጌዋለሁ። ፕሮሰሱንም አሳይቻችኋለሁ። ፕሪፈረንስ ኤክስተርናል ቱልስ ትመርጡታላችሁ ማለት ነው። ያለፈው ቱቶሪያል ላይ ያለ እሱን ቼክ አድርጉት። እዚህ ጋር እንደምታዩት ከፍቶልናል። ደብል ክሊክ ነካ ኤረር ያለበትን ቦታ ነው ያመጣልኝ እዚህ ጋር እንደምታዩት። ስለዚህ ምን አደርጋለሁ እዚህ ጋር እንደምታዩት ኤረር ምልክት አለው። ስለዚህ ምን አደርጋለሁ ላይ ማጣና እዚህ ጋር ኢንተር ልንካ ከዛ የሚጨመር ላይብራሪ አለ ዩዚንግ ዩኒቲ ኢንጂን ዶት ዩአይ እና እዚህ ጋር መጥቼ ቴክስት ለዋለው ማለት ነው። እዚህ ጋር መጥቼ ችግር የለም በኋላ ላይ አስረዳችኋለሁ ኮዶቹ። ከዛ ኮንትሮል ኤስ ሴቭ ልበለው። ከዛ ወደ ዩኒቲ ልመለስ። ከዛ እዚህ ጋር ፕሮሰስ እያደረገ ነው እንጠብቀው ትንሽ ሰከንድ። እዚህ ጋር እንደምታዩት አውቶማቲክ ኤረሩ ጠፋ፣ ፊክስ አድርገነዋል ማለት ነው። ፕሌይ ልበለው። እዚህ ጋር እንደምታዩት ጌምችንን ክሬት አድርገናል፣ ግን እዚህ ጋር ቱ አውዲዮ ሊስነርስ አለ ይለናል። ስለዚህ ምን ልበለው ሜን ካሜራ የሚለውን አያስፈልጋኝም ዲሊት ልበለው። እዛ አሁን ፕሌይ ልበለው። እዚህ ጋር እንደምታዩት የተራም አለ፣ ግን እንደምታዩት ማውስ ብቻ ነው የሚዞረው እንጂ አያራመድም፣ ምንም አይልም። እሱ እንዴት ፊክስ እናደርገዋለን? ድጋሚ ይሄንን ክሊክ እናደርጋለን። እዚህ ጋር ኢንስፔክተር ጋር እንሄድና ወርኪንግ ስፒዱን አልሰጠነው። ወርኪንግ ስፒዱን 4 ልበለው። ራኒንግ ስፒድ 8 ልበለው። ጃምፕ ስፒድ 4 ልበለው። ግራቪቲ ማልቲፕላየር 1 ልበለው። ከዛ ፕሌይ ብለው ድጋሚ እዚህ ጋር ይዞራል። እንደምታዩት ይራመዳልም። እንደምታዩት ስፔስ ብነካም ይዘላል ማለት ነው። ኮንግራቹሌሽን መጀመሪያ ፕሌይብል የሆነ ጌም ሰርተናል። ግን እዚህ ጋር እንደምታዩት ከስር ብዙ ኤረር ያመጣል። እሱም እንዴት ፊክስ ማድረግ እንችላለን? ኢንዴክስ ዋዝ አውትሳይድ ኦፍ ዘ ባውንደሪ። እሱ ችግር የለም። እዚህ ጋር መጣና እዚህ ጋር ልምጣ። ፉት ስቴፕ ሳውንድ የሚል አለ፣ ግዴታ እናስገባለት። ባዶ መሆን አይችልም፣ ኤረር ያመጣል። ስለዚህ ይሄንን 3 ወይም 4 ላድርገውና 4 ካረኩት በኋላ ጃምፕ የሚለውን እዚህ ጋር ልምጣና ፉት ስቴፕ 1 ሁለተኛው ላይ ፉት ስቴፕ 2 ሶስተኛው ላይ ፉት ስቴፕ 3 አራተኛው ላይ ፉት ስቴፕ 4
ፉትስቴፕ 4 አስገባለሁ ማለት ነው ከድጋሚ ፕሌይ ልበለው ሆፕሊ ኤረር ይጠፋል እዚህ ጋር እንደምታዩት ድምጽ አለው ማለት ነው የሚራመድ ድምጽ ማሳያችሁ የሚራመድ ድምጽ አለው ማለት ነው እዚህ ጋር እንደምታዩት ድምጽ አለው ድምጹን ማስገባት እንችላለን ማለት ነው ምን ልበለው እኔ ድምጹን አሁን ስለማልፈልገው እዚህ ጋር እመጣና ሚዩት ላለው እቺ ሚዩት ካረኩት ከዛ ፕሌይ ብለው ድምጹ የለም ማለት ነው እዚህ ጋር እንደምታዩት ድምጹ የለም እሺ ከዚህ በላይ ከቀጠልኩት የቱቶሪያል ረዝማል ዌፐን እናስገባለን ብዬ ነበር ዌፐኑን የሚመጣው ቱቶሪያል ላይ እንጨምራለን ይሄ ቪዲዮ ከተመቻችሁ ሰብስክራይብ ኤንድ ላይክ አድርጉት አመሰግናለሁ